የህዳሴ ግድቡን ግንባታ ለማፋጠን ሁሉም የበኩልን እንደሚወጣ የአዲስ አበባ ንግድ ቢሮ ገለጸ ቢሮው የግድቡን ግንባታ ሰባተኛ ዓመት ምክንያት በማድረግም የፓናል ውይይት አካሂዷል በተያዘው በጀት ዓመት 33 ሚሊዮን ብር መሰብሰቡንም አስታውቋል ንግዱ ማህበረሰብ አሳትፈን እነዚህ የህብረ ስራ ማህበራትም አስተባብረን ሰራተኞችን የመንግስት ሰራተኛ እንደ ንግድ ዘርፍ ወይንም ደግሞ እንደ ንግድ ቢሮ ዘንድሮ ወደ 35 ሚሊዮን እንሰብስበን እናስገባለን የምል እቅድ አቅደን ነበር ስንሰራ የነበረው በዚህም አሁን አፈጻጸሙን ስናይ ወደ 33 ሚሊዮን 8153 ብር ገቢ ሆኗል የአዲስ አበባ ከተማ አስተዳደር ህዳሴ ግድብ ማስተባበሪያ ጽህፈት ቤት በከተማዋ ጊዜያዊ ጣቢያዎች በ10 ቀናት ውስጥ 45 ነጥብ 8 ሚሊዮን ብር መሰብሰቡንም አስታውቋል የተሰበሰበው ገንዘብ የመንግስት ሰራተኞች የቦንድ ግዥን አይጨምርም የግድቡ ግንባታ እስኪጠናቀቅ ድረስ የንግዱ ማህበረሰብና ባለሀብቱ ድጋፉን አጠናክሮ እንዲቀጥልም ጥሪ ቀርቧል ቀን የነበረው ሪፖርት የሚያሳየው 8 ሚሊዮን እንደ አዲስ አበባ ተሰብስበዋል ማለት ነው በቦንድ ሳምንት በ10 ቀኗ ይህንን የመንግስት ሰራተኛው በየቢሮው እየተደረገ ያለው አስተዋጽኦ ሳይጨምር ማለት ነው የቢሮ ሰራተኛው ሲጨመር ቁጥሩ በዚህ ደረጃ ከፍ እንደሚችል ይገመታል ማለት ነው